ሲስኮም ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር የተጣሉ የውሃ ማሻጊያዎችን ተጠቅሜ ከአካባቢ ጋር ስምሙ የሆነ ዘመናዊ መኖሪያ ቤትን መገንባች እያለሁ አለም። 100 ካሬ ሜትር ላይ ያረፈው ቪላ ቤቱ ሙሉ ለሙሉ የተገነባው ከአገልግሎት በኋላ ከተጣሉ የውሃ ማሻጊያዎች እንዲሁም ከአሸዋና ከስሚንቶ ነው ተብሏል። ሲስኮም ቴክኖሎጂ በተለምዶ ሃይላንድ የሚባሉትን የውሃ ማሻጊያዎች በመጠቀም በቀጣይም ቤቶችን በአነስተኛ ዋጋ እየሰራ ለመሸጥ እቅድ እንዳለው አስታውቋል። የውሃ ማሻጊያ ፕላስቲኮች የአፈር ለምነትን በከፍተኛ ሁኔታ ይቀንሳሉ። ፕላስቲኮቹ በስብሰው ወደ አፈርነት ለመቀየርም ብዙ መቶ ዓመታትን ይፈጃሉ። እነዚህ አካባቢን የሚጎዱ ቁሳቁሶችን ከተጣሉበት በማንሳት ቤቶችን መስራት በተለይም በህንድ፣ በኔፓልና በባንግላዴሽ የተለመደ ነው። ከአፍሪካ ደግሞ ኡጋንዳና ናይጄሪያ ቤትን ለመስራት የሚወጣ ወጪን እስከ 70% ይቀንሳል የተባለውን ይህን አሰራር በስፋት እየተጠቀሙበት ይገኛሉ። በሀገራችን በአዳማ ከተማ ለማሳያነት ከውሃ ማሻጊያዎች የተገነባው መኖሪያ ቤቱ ሳሎን፣ መኝታ ክፍል እንዲሁም ሻወርና ሽንት ቤት ያለው ሲሆን በአጠቃላይ የወጣበት ወጪም 342,000 ብር ነው። ቤቱ በመደበኛው የቤት አሰራር በብሎኬት ቢሰራ ኑሮ ከ1.2 ሚሊዮን ብር በላይ ያወጣ ነበር ያሉት የሲስኮም ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ዶክተር አድል አብደላ ናቸው። ዶክተር አድል ከውሃ ማሻጊያዎች ቤት እንዴት እንደሚሰራ ላለፈው 1 ዓመት ከ6 ወር በጥልቀትና ጠና ቆይተን ነው ወደ ተግባር የገባ ነው ያሉ ሲሆን አዲሱ አሰራርም በተለይ አዲስ አበባ ውስጥ ያለውን የቤት ችግር ለመቀነስ አይነተኛ አማራጭ ነው ብለዋል። አያይዘውም ከውሃ ማሻጊያዎች የሚሰሩ ቤቶች ከውጭ ያለ ሙቀትን ሙሉ ለሙሉ ወደ ቤት ውስጥ እንዳይገባ የመከላከል ባህሪ እንዳላቸው ተናግረዋል። የማሳያ ቤቱ በሚገነባበት ወቅትም ለአካባቢው ወጣቶች የስራ እድል እንደተፈጠረም ጨምረው ገልጸዋል።